የዚህ ምዕራፍ ዋና ርዕስ እንደተገለጸው ክፍልፋዮችና አራቱ መሰረታዊ ስሌቶች የሚለው ነው። ምዕራፉ በጣም ሰፊ እንደመሆኑ በተለያየ ንዑስ ርዕሶች ከፋፍለን ለማየት እንሞክራለን። በዛሬው በመጀመሪያው ርዕሳችን ለማየት የምንሞክረው ክፍልፋዮች ምንድን ናቸው? ቀደም ብለን ከምናቃቸው የቁጥር አይነቶች በመነሳት ክፍልፋዮች ምን እንደሆኑ፣ ክፍልፋዮችን በምን ሁኔታ መግለጽ እንደምንችል በዚህ ክፍለ ጊዜ ለማየት እንሞክራለን። እንደ ስራችን ለመጀመር እንግዲህ ሂሳብ ትምህርት ስንጀምር ቁጠሩ ይባላል። እስቲ ቁጠሩ ሲባል ምንድን ነው የምናደርገው? እስቲ ቁጠሩ የሚለው ነገር ምን እንደምንሰጠው መስ ቁጠሩ ሲባል የምንሰጠው መስ ሊሆን የሚችለው አንድ፣ ሁለት፣ ሶስት ያን መቀጠል ነው። አንድ ሁለት ሶስት እንዴ? ይህ ቁጥር የሚሰጠን ስብስብ አለ። ይህ ስብስብ የመቁጠሪያ ቁጥሮች ስብስብ ይባላል። መ ብለን እንሰየመው እንችላለን። ይህ የመቁጠሪያ ቁጥሮች ስብስብ ነው። እዚህ መቁጠሪያ ቁጥሮች ስብስብ ላይ አንድ ቁጥር ዜሮን ብንጨምር ማለት እዚህ ላይ ካየነው ሌላ እስቲ ዜሮን ብንጨምር አንድ ዜሮ አንድ ሁለት ሶስት ያን እንሄዳለን። አሁን አዲስ ስብስብ እናገኛለን። እዚህ ቀደም ብለን የምናውቀው የመቁጠሪያ ቁጥር ስብስብ ላይ ዜሮን ስናክል የምናገኘው አዲስ ስብስብ የሙሉ ቁጥሮች ስብስብ እንላለን። ብዙ ጊዜ ሙ ብለን እንወክላለን። እንግዲህ ሙሉ ቁጥር ማለት እና መቁጠሪያ ቁጥር ምን እንደሆነ ካየን ልዩነታቸው በቀላሉ ሙሉ ቁጥር ላይ ዜሮ እናገኛለን፣ መቁጠሪያ ቁጥር ላይ ግን ዜሮ እናገኛለን። ያም አንደኛው ልዩነታቸው ነው። እስቲ እነዚህን ሙሉ ቁጥሮች ደግሞ በተለያየ ቦታ ከፋፍለን ለማየት እንሞክር። የሙሉ ቁጥሮችን እስቲ ሁለት ቦታ እንፈል። ተጋማሽና ተጋማሽ ቁጥርና ኢ ተጋማሽ ብለን በሁለት መቁጠር እንችላለን ሙሉ ቁጥሮችን። ተጋማሽ ሙሉ ቁጥሮች የሚባሉት ምን አይነት ስብስብ ናቸው? ዜሮ ተጋማሽ ሙሉ ቁጥር ማለት ዜሮ፣ ሁለት፣ አራት፣ ስድስት እያለ ይቀጥላል። ይህ ተጋማሽ ሙሉ ቁጥር ነው። ኢ ተጋማሽ ሙሉ ቁጥሮች ደግሞ የሚባሉት አንድ፣ ሶስት፣ አምስት፣ ሰባት ናቸው። ነጥቦች እናደርጋለን እንደሚቀጥል ለማሳየት። ተጋማሽ እና ኢ ተጋማሽ ሙሉ ቁጥሮች ይህን ይመስላሉ። እነዚህ ተጋማሽ የምንላቸው ምንዳቸው ለሁለት ያለ ቀሪ የሚካፈሉ ናቸው። ስድስትን ለሁለት ያለ ቀሪ ማካፈል እንችላለን፣ ሌሎቹም ብዙ ማካፈል እንችላለን። ኢ ተጋማሽ የሚባሉት ግን ለሁለት ያለ ቀሪ መካፈል ማጁ ናቸው። ለምሳሌ ሰባትን ለሁለት ብናካፍል ሶስት ይደርስን አንድ ይቀራል። ስለዚህ እንደዚህ ያለ ቁጥሮች ኢ ተጋማሽ ነው። ምናልባት አንዳንዶቻችሁ በእንግሊዝኛ ተከታትላችሁ ከሆነ ይህንን ትምህርት ተጋማሽ የሚባለው ማን ነው? ኢቭን ቁጥር የሚባሉት ናቸው። ኢቭን ሆል ነምበርስ ናቸው። ኢ ተጋማሽ ደግሞ የሚባሉት ኦድ ናቸው። ሙሉ ቁጥርን እንዳለ ብንተረጉመ ምንድን ነው? ይሄ ሆል ነምበርስ ነው። ሆል ነምበርስ ምንለው ሲሄድ እና መቁጠሪያ ቁጥር ደግሞ ምንድን ነው? ካውንቲንግ ነምበርስ ብለን የምንጠራቸው ናቸው። እስካሁን ባለው ሂሳብ በሙሉ ቁጥሮች ላይ የተለያየ ስሌት ሰርታችኋል። ስሌት ስንል ምን አይነት ስሌቶች ነው? እስካሁን በእነዚህ በሙሉ ቁጥሮች ላይ የሰራ ነው። በሙሉ ቁጥሮች ላይ ለምሳሌ ሁለት ሙሉ ቁጥሮችን ሁለት ሲደመር ሰባትን አብረን ደምረን ዘጠኝ እናገኛለን። ኦኬ፣ ስምንት ሲቀነስ ሶስት ቢባል አምስት እናገኝ። ምንድነው እያደረኩ ያለው? ተራ ሁለት የተባለው ሙሉ ቁጥርና ሰባት የተባለው ሙሉ ቁጥር ደምሬ አዲስ ሙሉ ቁጥር አገኘው። ከስምንት ላይ ሶስት ቀንሼ ሌላ ሙሉ ቁጥር አገኘው። እንደዚሁ በማባዛትም ሶስት ሲባዛ በሰባት አንድ ነው።
እስቲ 10 ለ2 እና 12 ለ2 እናካፈል 12 ሲካፈል ለ2 6 ነው። እንግዲህ አሁን እዚህ ላይ ምንድነው ማስተዋወስ የፈለግነው እነዚህ ስሌቶች ማለት መሰረታዊ ስሌቶች ምንላቸው ምንድነው እዚህ ጋር መደመር አይተናል ማብዛት አይተናል መቀነስ አይተናል ማካፈል አይተናል። እንግዲህ አሁን እዚህ ጋር ምን እያደረግን ያለ ነው እዚህ ጋር በሙሉ ቁጥሮች ላይ መሰረታዊ ስሌት እየሰራ ነው። በሙሉ ቁጥሮች ላይ መሰረታዊ ስሌት እየሰራ ነው። እንዴ በሙሉ ቁጥሮች ላይ መሰረታዊ ስሌት ስንሰራ ሁለት ሙሉ ቁጥሮችን ደምረን ያገኘነው ውጤት ሙሉ ቁጥር ነው። ማለት ሙሉ ቁጥር ተደምሮ መልሶ ሙሉ ቁጥር ሰጠን፣ ቀንሰን ሙሉ ቁጥር አግኝተናል፣ አካፍለን ሙሉ ቁጥር ነው። በሙሉ ቁጥር ላይ ስሌት እየሰራ ነው። ውጤቱ ሙሉ ቁጥር ሆኖ አይተናል። ግን አንዳንድ ፕሮብሌሞች መፍትያቸው ወይ ደግሞ ውጤታቸው ሙሉ ቁጥር ላይ ሰጠን የሚችላል። አንድ ቀላል ምሳሌ ነው ዘድ አንድ ዳቦ ወዝደን ይሄን ዳቦ ለአራት ልጆች እኩል እኩል ማካፈል ብንፈልግ የእያንዳንዱ ልጅ ድርሻ ስንት ነው? እንግዲህ ድርሻ ሲባል አሁን እዚህ ጋር 12 ለ2 እናካፈል ያን እያንዳንዱ ድርሻ 6 ሆናል። ማለት ድርሻው በሙሉ ቁጥር ነው። ስንት ነው ቢባል ድርሻው 6 ነው ብለናል። እና ድርሻችን እዚህ የሙሉ ቁጥር ስብስብ ውስጥ እናገኘዋለን ማለት ነው። አሁን አንድን ዳቦ ለአራት ልጆች እኩል እኩል ማካፈል ብንፈልግ የምናገኘው መፍትሄ ወይም ቁጥር ሙሉ ቁጥር አይደለም። ማለት አንድን ሙሉ ነገር አራት እኩል ቦታ እስቲንክፈለው። አሜንን ሙሉ ነገር አራት እኩል ቦታ በተለያየ መንገድ ማካፈል እንችላለን። ይሄ አንዱ ነው። አንድን ሙሉ ነገር አራት እኩል ቦታ ስንከፍለው የእያንዳንዱ ድርሻ ይሄ ነው። ስለዚህ አሁን ይሄ ድርሻ በሙሉ ቁጥር ሊገለጽ አይችልም። ስለዚህ መፍትያቸው በሙሉ ቁጥር ሊገለጽ የማይችሉ ክፍልፋዮች ናቸው። በዚህ ምዕራፍ ማየት የምንፈልገው ለምሳሌ ይሄ አሁን አንድ ነገር አራት እኩል ቦታ ከፍለን ያገኘነው ስለሆነ አንድ አራተኛ እንለዋለን። አንድ አራተኛ ይሄ በአራት ስንጽፈው ነው። በሃዝ ግለጽ የሚባል ይሄንን አንድ አራተኛ ብለን መግለጽ እንችላለን። ማለት አንድ ሙሉ ነገር አራት እኩል ቦታ ከፍለን የምናገኘው ውጤት ስንት ነው ብንባል አንድ አራተኛ ነው። እንዴ ይህ አዲስ የቁጥር አይነት ያስተዋውቀናል። ይህ አይነቱ ቁጥር ክፍልፋይ ይባላል። እንዴ ክፍልፋይ አንድ ነገር ወይ ሁለት ቦታ ወይ ሶስት ቦታ ወይ ከዛው የሆነ እኩል ቦታ ከፍለን እያንዳንዱ ክፍል የሚሰጠው እያንዳንዱ ክፍል ክፍልፋይ ይባላል። እንግዲህ ክፍልፋይ የሚለውን ነገር እንግዲህ አሁን ከዚህ በኋላ እየደጋገመን እንጠቀምበታለን። ክፍልፋይ ማለት በእንግሊዝኛ ፍራክሽን የምንለው ነው። ፍራክሽን ኦኬ። እስቲ እንግዲህ ተመሳሳይ ምሳሌዎችን እንውሰድ። አንም ተመሳሳይ ምሳሌ እስቲ አንድ ሙሉ ዳቦ ወስደን እስቲ ይሄን ሙሉ ዳቦ ለሁለት ልጆች እኩል እኩል እናካፍላለን። ለሁለት ልጆች እኩል እኩል ስናካፍል የእያንዳንዱ ልጅ ድርሻ ሊሆን የሚችለው በዚህ ሁኔታ ሊገለጽ ይችላል። አንድ ሙሉ ነገር ሁለት እኩል ቦታ ስንከፍለው የአንዱ ድርሻ ስንት ይሆናል ማለት ነው? አንድ ሁለተኛ ወይ ደግሞ ግማሽ ማለት ነው። አንድ ሁለተኛ ወይ ደግሞ ግማሽ ይባላል። ኦኬ አሁን ተመሳሳይ ጥያቄ አንድ ሙሉ ነገርን እስኪ ሶስት እኩል ቦታ ክፈሉ ማለት አንድን ለሶስት ክፈሉ ብትባሉ ምንድን ነው? አንድ ሙሉ ነገርን ሶስት እኩል ቦታ ለመክፈል አሁን የተለያየ ዘዴ ይኖራል። እስኪ አንዱ እኔ በዚህ መንገድ ሶስት እኩል ቦታ ከፍለናል። እንዴ ሶስት እኩል ቦታ ስንከፍል እያንዳንዱ ቁራጭ እያንዳንዱ ክፍል እንግዲህ ክፍልፋይ የምንለው ይሄ ነው። እያንዳንዱ ክፍል ስንት ነው? ይሄ የአንዱ ሰው ድርሻ አንድን ሙሉ ነገር ሶስት እኩል ቦታ ስንከፍል የአንዱ ድርሻ አንድ ሶስተኛ ነው። አንድ ሶስተኛ ነው። እስቲ አንድ የመጨረሻ ምሳሌ ግልጽ ለማድረግ አሁን ደግሞ አንድ ሬክታንግል እንውሰድ። እስቲ ይሄን ሬክታንግል አራት እኩል ቦታ እንክፈለው። አራት እኩል ቦታ አንድ ሁለት ሶስት
አራት እኩል ቦታ ከፍለናል። አራት እኩል ቦታ ስንከፍል እያንዳንዱ ቁራጭ የክፍልፋዩ 1/4 ነው። የሙሉ ነገሩ 1/4 ነው እያንዳንዱ ክፍልፋይ። እስቲ ከዚህ ውስጥ ሶስቱን ክፍል መውሰድ እንፈልግ። ማለት ከዚህ ውስጥ ሶስቱን ክፍል መውሰድ እንፈልግ። ይሄንን የተቀባውን ክፍል እስቲ በክፍልፋይ እንዴት ነው የምንገልጸው? ይሄን የተቀባውን ክፍል በክፍልፋይ ስንገልጸው 3/4 ምን ማለት ነው? 3/4 ነው ማለት አንድ ሙሉ ነገር አራት እኩል ቦታ ተከፍሎ ይወሰድነው ከአራቱ 3ቱ። ኦኬ እንግዲህ አሁን የተለያየ ክፍልፋዮች አይተናል። ለምሳሌ እንደ 1/3 የበሰለ 3/4 2/3 1/4 አይተናል 2/3 አይተናል። ኦኬ እንግዲህ እነዚህ ክፍልፋዮች አጻጻፋቸውን ብናይ አንድ የጋራ ነገር አላቸው። ምንድነው? ሁሉም ክፍልፋዮች ከላይ ሁሉም ሙሉ ቁጥር አላቸው፣ ከታችም ሙሉ ቁጥር አላቸው። ማዕከላቸው ምን አለ? ማዕከላቸው አግድም ሰረዝ አለ። ይህ አግድም ሰረዝ በሂሳብ ብዙ ጊዜ ማካፈልን ነው የሚወክለው። ስለዚህ አንድ ክፍልፋይ በዚህ መንገድ ሲገለጽ አሁን ከዚህ አንዱን ወስድ ከክፍልፋይ መካከል አንዱ 2/3 የተባለውን ክፍልፋይ ወስድ ምንድነው የሚያሳየኝ? 2/3 ምንድነው 2/3 የሚያሳየኝ? 2/3 ማለት እዚሁ ላይ ቀደም ካየነው ምሳሌ ማየት እንችላለን። ይሄን ነገር 3 ቦታ ብንከፍል እያንዳንዱ ነገር 1/3 ነው። ይሄ በሰማይ የተቀባ 1/3 ሲወከል፣ ይሄ ያልተቀባው ፓርት ደግሞ ይሄ 1/3 ነው፣ ይሄ 1/3 ነው። አጠቃላይ 2/3 ሊሆን ይችላል ማለት ነው። ስለዚህ 2/3 ሆነ ለምሳሌ እንደሚያሳየው አንድ ሙሉ ነገር 3 እኩል ቦታ መከፈሉ ያሳያል። ከ3ቱ ውስጥ ደግሞ እኛ 2 መውሰዳችን ያሳያል። ስለዚህ ማንኛውም ክፍልፋይ በዚህ መልኩ ሲጻፍ ይሄ የላይኛው ስሙ ምን ይባላል? የክፍልፋው ላዕል እንለዋለን። የታችኛው ደግሞ የክፍልፋው ታህት እንለዋለን። ስለዚህ ማንኛውም ክፍልፋይ በዚህ መንገድ ሲገለጽ የላይኛው ላዕል የሰኛው ደግሞ ታህት ይባላል። ታህቱ የሚያሳየው ምንድነው? አንድ ነገር ስንት እኩል ቦታ እንደተከፈለ ነው። ላዕሉ ደግሞ የሚያሳየው ከተከፈሉት ስንቱን እንደተወሰደ፣ እኩል ከተከፈሉት ስንቱን እንደወሰደ ነው። እንግዲህ በእንግሊዝኛ ብዙ ጊዜ ይሄ ላዕልን ኑሜሬተር እንለዋለን። ኑሜሬተር ታህትን ደግሞ ዲኖሚኔተር እንለዋለን። ዲኖሚኔተር እስቲ አንድ ክፍልፋይ 3/5 እስቲ በስዕል እናሳይ። 3/5 የሚባለውን ክፍልፋይ በስዕል እናሳይ። እስቲ መጀመሪያ የ3 የክፍልፋው ምንድነው የሚባለው? ላዕል ነው። 5 ደግሞ የክፍልፋው ታህት ነው። ታህቱ ምንድነው የሚነግረን? አንድ ሙሉ ነገር 5 ቦታ መከፈሉ ነው። ስለዚህ በቀላሉ ይሄን ሬክታንግል እንውሰድ። ይሄን ሬክታንግል ወስደን ስንት ቦታ መከፈል አለብን? ታህቱ ነው የሚነግረን 1, 2, 3, 4, 5 እኩል ቦታ ከፈልን። 5 እኩል ቦታ ከከፈልን በኋላ እንድናሳይ የተጠየቀው 3/5 ነው። 3/5 ነው ማለት እያንዳንዳቸው 1/5 ናቸው። ስለዚህ ከክፍልፋዎቹ ስንቱ ነው የምንወደው? 3ቱ ነው። 1, 2, 3 ስለዚህ አሁን 3/5 በዚህ መንገድ ማሳየት እንችላለን። እንግዲህ 3 የክፍልፋው ላዕል ነው፣ 5 ደግሞ ታህት ነው። እነዚህን ቃላቶች ደጋግመን ስለምንጠቀምባቸው በዚህ ምዕራፍ ውስጥ ያሁላችሁም በደንብ እንዲገባችሁ ያስፈልጋል። እና ማንኛውም ክፍልፋይ እንግዲህ ለማጠቃለል በሃለ መልክ ይገለጻል። ሀ እና ለ ሙሉ ቁጥሮች ናቸው። ሀ ሲካፈል ለ ማለት ነው። ይሄ ለ ግን ሙሉ ቁጥር ሆኖ ማካፈል ሁል ጊዜ ስንሰራ አንድ ማስታወስ የሚገባ ምንድን ነው? ማንኛውም ቁጥር ስናካፍል የምንከለከለው ምንድን ነው? ለዜሮ ማካፈል አይቻልም ብለን ተምረናል። እንግዲህ ስለዚህ እዚህ ጋር በታህቱ ቦታ ያለው ለ ምን መሆን አይችልም? ለ ከዜሮ
የተለየ ቁጥር መሆን አለበት ማለት ነው። ስለዚህ ማንኛውም ክፍል ፓይ በሃለ መልክ ሊጻፍ ይችላል። ሃሙሉ ቁጥር ነው ለሙሉ ቁጥር ነው ና ይሄ የክፍል ፓው ምን ይባላል? ከላይ ያለው የክፍል ፓው ለአል ይባላል። ከስር ያለው ለ የክፍል ፓው ታህት ይባላል። ታህቱ የሚያሳየው ምንድነው? አንድ ሙሉ ነገር ስንት እኩል ቦታ እንደተከፈለ ነው። ለአሉ ደግሞ የሚያሳየን ከተከፋፈሉት ክፍል ፓዎች ወይ ቁራጮች ውስጥ ስንቱን እንደወሰደ ነው። ስለዚህ ግሬ ማንኛውም ክፍል ፓይ በዚህ መልክ መገለጽ ይችላል። እዚህ ጋር የተለያዩ ክፍል ፓዎች አይተናል። ሁለት ነገሮችን ነው። አንድ የክፍል ፓይ ለአልና ታህት መለየት መቻል አለብን። ሁለተኛ ደግሞ ማንኛውም ክፍል ፓይ ሲስተተን ይሄን ክፍል ፓይ በስዕል ማሳየት መቻል አለብን። በስዕል ያየነውን ነገር ደግሞ በሐስ መልሰን መግለጽ አለብን። እንግዲህ የዛሬው ትምህርት እዚህ ላይ አልቃል።